جزاكم الله خيرا. الله اكبر الله اكبر الله اكبر. بنساجين للسماء بنساجين للسماء. اهون دمو عند لجاجنا اللي في اللي بيتقومت لجاجي እኔም ስሜት ያለኝ ስሜቴን ልግለጽ እያለች ነው። እኛም ስሜታችንን በተቻለ መጠን በመቃረብ ልንገልጽ ይገባል። እንሻላ ልጃችን ሱመያ ትባላለች። እንሻላ አብረን እንስማት። Dear Prime Minister Abiy, my name is Sumaya. I was born in England and I live in London. My family is from Ethiopia and we are Muslim Ethiopians. I come and visit Ethiopia regularly to see my family. My grandparents, uncles and aunties live in your country. I heard breaking news that 35 mosques have been burned down. I am so upset to hear that. I am counting on you to save the Muslims in our country that like to go to the mosque. The reason of this is because if you don't stop this now, all the mosques will be burned and there will not be anywhere for Muslims to practice their religion. From Sumaya Jamal, 7 years old. Thank you very much. Allahu Akbar. Allahu Akbar. Sumaya. الله اكبر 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 بنتاجين بنتاجين يسمع يسمع بنتاجين بنتاجين يكبر يكبر الله اكبر الله اكبر الله اكبر الله اكبر الله اكبر الله اكبر ما ليش يبطل ድምጻችን ይሰማ ድምጻችን ይሰማ ታም ሰገባብ ሰውይ ደበርሶ ቁፋፋን ኦሮሞቱን ኢንሻአላህ አሁን የመጣሁት አጥር ያለ መልእክት በኦሮሚኛ ግን ከዛ በፊት አንድ ለለምፈልገው ነገር ሁላችሁም እንደምታውቁት ኢትዮጵያ ውስጥ በዘር ፖለቲካ ሁሉን ነገር ከፋፈሉት በኋላ ይሄ የዘር ክፍፍል ወይንም የዘረኝነት ፖለቲካ ሙስሊሙንም ከፋፍሎታል ብለው አምነው ነበር። ግን ሞጣ ላይ መስጂድ ሲቃጠል መጀመሪያ የሞጣ መስጂድ ቃጠሎ አመት የወጣው ሮቤ ላይ ነበር። ስለዚህ መልሱን አግኝተዋል። አላሁ አክበር። አዎ የዘረኝነት ፖለቲካ በዛው ዳርቲ ጌም በሚባለው በፖለቲካ ዓለም እንጂ በእስልምናችን ውስጥ መቼም አይደርስም። የኦሮሞ ሙስሊም ከማንም ሙስሊም በፊትና የበለጠ በኢማን ስለተሳሰረ ማለት በዘር የተሳሰረ እስልምና የለም። ሞጣ ላይ የተከሰተውን ክስተት መጀመሪያ ያወገዙት ምን የተቃጠሉት በኦሮሚያ ውስጥ ያሉ ሙስሊሞች ናቸው። ስለዚህ መልእክቱ ደርሷል። ሙስሊምን የሚለያየው ዘር፣ ቋንቋ፣ ቦታ፣ ድንበር፣ ክልል የለም የለም። ይሄ በጣም ትልቅ የሆነ መልእክት ነው። ወራ አፋን አማሬፋ እንደንደኔፊ ወልገይን ሀርዳ ሰገሌ ከነደገሲሱ በከከነ ዱፍነ አካ ሬፉ ጀእቲ ዱራ ዋን አስዱፍነ ከነ በኩ ቀብና አስቲ ربيف جندوفنه كان دورغبو كه بينا بكو قبنا نيا كن الله تولچو قبنا ربي تو سبحانه وتعالى ور ويتمستني تو قمو وردو كبسات مسجد ابدا بتو ور ايمان قبول انجي جرا ربين الحمد لله بقى ربين ور ايمان ربي نغود كلمه امو رسول لي ربي عليه الصلاه والسلام ወይተ የሮን በዲ ሆጀምቱ ሆጀተምቱ በከፈተ ሀታቱ አባንደንደ ሀርካና ጅጅሩ ከደንደነሞ አፋኒን ሰገለ ኢሳቲን አረባ ኢሳቲን ሀጅጅሩ ጀጅረ ሰኒፍ በከከነ ዱፍነ በገ ረቢ ሱብሃነሁ ወተዓላ በከከነቲ ነጋኑ ፊደ አማን ቦደለ ዋና ከና ከነ ዮጅራቴን ዱፍና ዋጅበ ዲነከነ ዋንተ ከለመታሞ
akka isin cufti beeytanitu sanyiidhaan addaan nu baasaniitiin kun islaama amaaraati kun oromooti jedhanii waan isaaniif tole itti fakkaate ture. Laakiin amma masjidni watamooxaa irratti gubatu warri waliin gubatee aaree masjida kanaaf bahee ka bo'e islaama oromiyaa keessa jiru. Islaama waan addaan baasu tokko hin jiru. Yoo islaama taane laa ilaaha illallaahin waliin hidhamnee jirra. Haa jiruu kennallee du'ii kennallee yooma qiyaamatillee rabbiin subhaanahu wa ta'aalaa firdoosa keessatti waliin nu kaasa inshaallahu ta'aala. Filazee milaayee nagar yellam qaanqaa ilaayeenim dimbara ilaayeenim killila ilaayeenim zarima ilaayeenim ihee caawataa bapolitikaawu aalam bichaanu. በእስላሙ ዓለም ይሄ የለም። አዎ እና ቅድም ሳልናገር የተውኩትና ያስታወስኩት ነገር ቢኖር አንድ ማወቅ ያለብን ሐቂቃ አለ። በለንደን የምንኖር እዚህ ጋር ዛሬ ተሰበሰብነው በዩኬ በጠቅላላ የምንኖር ሙስሊሞች ነን። አይወል ኢኽዋን እንደዚህ አይነቱ ክስተት ሲከሰት እንደዚህ አይነቱ ዝግጅት ለሚያዘጋጁ ሰዎች ቀለል እንድናደርግላቸው ቀደም ሲል ከበፊቱ በተሻለ የምንገናኝበትን ኔትወርክ መመስረት አለብን። አትሊስት በያለንበት ሆነን ዛሬ ወደዚህ ስመጣ መኪናውስ ብዙ ወጣቶች አብረው ይነበሩ ያላገቡ ወጣቶች እና ስለዚህ መውጡ መናገር ደስ ይለኛል። እና ከሰላማዊ ሰልፍም የበለጠ ያሳሰበቻቸው ነገር አለች እና ያሉት ነገር አረ ኡስታዝ ከዛም በኩል ፈላጊ እኮ አይጠፋም። ስለዚህ አይዮ ለኩዋ ይሄን ነገር ላ በደም ወስደነው ኢንሻአላሁ ተዓላ አንድ የምንገናኘንበት መስመር መፍጠር ይኖርብናል። ሌላው ደግሞ የለውጥ ችግኝ ሳንተክል የለውጥ ፍሬ ማግኘት አንችልም። ይሄን በደም ልናስብበት ይገባል። በያለንበት ቦታ አብዛኞቻችን ከመስጊድ ርቀናል። ግንኙነታችን ዛሬ እዚህ ስመጣ አንዳንድ ሰዎች ሲጠያየቁ አያያሉ እዚሁ ለንደን ውስጥ ያሉት ሁለት ዓመት እኮ አልተገናኘንም ምናምን ሲባባሉ እዚሁ ሆነን ማለት ነው። ይሄ ነገር ትንሽ የሚያሳስብ ነው። አጋጣሚው ሰላማዊ ሰልፍ ቢሆንም ይሄንን የውስጥ ጉዳይ መተዋወስ ስላለብን ነው ኢንሻአላሁ ተዓላ። ስለዚህ ለንደን ጀማዓ የበለጠ ከምን ጊዜውም የበለጠ ይሄንን አጋጣሚ በመጠቀም ግንኙነታችንን ማጠንከር አለብን፣ መገናኘት አለብን። የተራራቁም ሰዎች እስካሁን በጣም ሳይነፋፈቁ ስለማይቀሩ ኢንሻአላሁ ተዓላ እንግዲህ የተነፋፈቀ ሰው አፈላላጊ ያስፈልጋል ኢንሻአላህ። እና ይሄን ለማለት ነው። ጀዛኩሙላሁ ኸይራን ወሰላሙ አለይኩም ወራህመቱላህ። الله اكبر الله اكبر الله اكبر الله اكبر الله اكبر ان شاء الله بنقيم بيدرسنا وبنقلقان ان شاء الله. الله اكبر الله اكبر الله اكبر منجست لما منجست لما منجست لما منجست لما الله اكبر الله اكبر الله اكبر موطا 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 الله اكبر الله اكبر الله اكبر دمساچن يسمع يسمع دمساچن يسمع يسمع ملكاچن يكبر يكبر الله اكبر الله اكبر الله اكبر الله اكبر الله اكبر لا اله الا الله لا اله لا اله الا الله لا اله الا الله محمد رسول الله محمد رسول الله لا اله الا الله لا اله الا الله لا اله الا الله لا اله الا الله محمد رسول الله محمد رسول الله صراطين صراطين يلا شنفه تولد يلا شنفه تولد بارنت بارنت نمسلو نمسلو فتيه ቀባሪዎቹን ቀባሪዎቹን ትቀብራለች ትቀብራለች ለደረሰውና ለደረሰውና ከዚህም በፊት ከዚህም በፊት ከዚህም በፊት ከዚህም በፊት ለተፈጸሙ ለተፈጸሙ ጥቃቶች ጥቃቶች የክልሉ መንግስት የክልሉ መንግስት ካሳ ይክፈል ካሳ ይክፈል ካሳ ይክፈል ካሳ ይክፈል ካሳ ይክፈል ካሳ ይክፈል። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር
አላሁ አክበር። በእምነት ተቋማት መቃጠል መንግስት የሚያሳየውን ቸልተኝነት ያቁም። መንግስት በጥፋቱ የተሳተፉ አካላትን በአፋጣኝ እርምጃ ይውሰድ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ላ ኢላሃ ኢለላህ መሐመድ ረሱሉላህ። መስጂዶቻችንን እያቃጠሉ የሚጨፍሩ ትውልድ ጋር እኩል ኢትዮጵያዊ መባል ያሳፍራል። አላሁ አክበር። የምንሞትለት ዲን እንጂ ብሔር የለንም። ህይወታችን ለዲናችን፣ ህይወታችን ለዲናችን። የተቃጠለብን መስጊዳችን እንጂ አምፖል አይደለም። አንላቀቅም። መስጂድም አይፍረስ፣ ቤተክርስቲያንም አይፍረስ፣ ኢትዮጵያም አትፍረስ። አፍራሹ ግን ይፍረስ። አላሁ አክበር። መስጂድን አቃጥሎ የሚጨፍር ትውልድ ኢትዮጵያ አይደለም። የምንሞትለት እንጂ የምንሞትለት ዲን እንጂ ብሔር የለንም። ዲያቆኖቹ ከቤተ ክርስቲያን ወጥተው ከቤተ መንግስት ወጥተው ወደ ቤተ ክርስቲያን ይሁኑ። ዲያቆኖቹ ከቤተ መንግስት ወጥተው ወደ ቤተ ክርስቲያን ይሁኑ። ወላሂ አብይ አህመድ ዲያቆኖቹን ካላስወጣ አላሁ አክበር። የምንሞትለት ዲን እንጂ ብሔር የለንም። ፍትህን ቀባሪ እራሷ ትቀብረዋለች። ኢትዮጵያውያን ሙስሊም ከአሁን በኋላ በደል የምንሸከምበት ፍተሻ የለንም። ከአሁን በኋላ ተቻችለን ሳይሆን ተከባብረን ነው የምንኖረው። አማራ ክልል ለተቃጠለው መስጊድ የአማራ ክልል መንግስት ይቅርታ ይጠይቅ፣ ካሳ ይክፈል። አላሁ አክበር። አማራ ክልል ለተቃጠለው መስጊድ እኛ ሙስሊሞች ምንም አናዋጣም። መንግስት ራሱ በሱ ሲስተም ተጠያቂው ራሱ ነው። አላሁ አክበር።
አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ኢቲቪ ሌዋ ኢቲቪ ሌዋ ኢቲቪ ሌዋ ኢቲቪ ሌዋ ኢቲቪ ሌዋ ኢቲቪ ሌዋ አማራ ቲቪ ሌዋ አማራ ቲቪ ሌዋ አማራ ቲቪ ሌዋ አማራ ቲቪ ሌዋ ድምጻችን ድምጻችን ይሰማ ይሰማ ድምጻችን ድምጻችን ይሰማ ይሰማ ኢንሻአላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ ወንድሞቼ ቶች እንግዲህ ሁሉ ነገር ተብሏል ያልተባለ ነገር የለም እናገራለሁ ብዬ ነበረው ወንድም ሰይፈል ኢስላም ጀመረው ሻሙክታ ቀጠሉ ከዛ ኢምራን ሌሎችን ብለውታልና ምንም ነገር ያለ አይመስለኝም በመጀመሪያ ለአላህ ምስጋና ይገባው ዛሬ ላይ ለመናገርና ድምጽ ለማሰማት መምጣታችን ቅድሚያ ለአላህ እናመስግን ከዛም አልፎ የተከሰተ ጉዳይ ሁሉ ሰው ሊያስቆጣ እንኳን እስላም የሆነውን እስላም ያልሆነውንም ሊያስከፋና ብዙ ነገር ሊያደርግ የሚችል ነበርና ነገር ግን እኛ እንደ እስላም መጥፎም ሆነ ጥሩ የመጣውን ነገር ሁሉ አልሐምዱሊላህ ብለን በችግሩ መፍትሄው እንዲመጣ ነው የምንፈልገው ከዚህም አልፎ የሞጣ ሙስሊሞች ጥሩ የእስላም ምልክቶች መሆናቸውን አሳይተዋል ጥፋትን በጥፋት ሳይሆን ጥፋት በቅጣት እንዲተላለፍ ያደረጉ የእነሱ ደም ቢፈስ ኖሮ ሌላ ምናልባት ብዙ ደም ይፈስ ነበር አዎ መስራችን መጠበቅ አለብን አት ሴም ታይም ግን ያደረጉት አዋቂነት እስላማዊ አካሄድ እጅግ በጣም ሊያስመዘግናቸው ይገባል እኛ ሩቅ ብንሆነው ምስጋናችን ይድረሳቸው አልሐምዱሊላህ ረቢል ዓለሚን የእስልምናን አቅም ነው እያሳዩ ያሉት ሌላው አይሰማም አሁን ሲሰማል ማሻአላህ ምሳን ከበላ ቆይቻለሁ ለዛ ሊሆን ይችላል አብሽር አብሽር ጨክብዬ ለመናገር ሞክራለሁ ሌላው እኛ ይሄንን ችግር ከባድ ችግር ነው እየመጣብን ያለውም በእስልምና መንገድ ብንመልሰው መልካም ነው ይሄው ቅድም እንዳልኩት በሰብር እየተከታተልን ነገሩን ለሚመለከታቸው ጉዳዩን እያመለከተና እያሳወቀን በእስላማዊ አካሄድ አደባችንን ጠብቀን እስልምና እንደምታውቁት የማንንም ተቋም ንኩ አይልም ቤተመንግስትን ጠብቁ ቤተክርስቲያንን አፍርሱ ምቱ አይልም ንደትንም እነዚህ የመሳሰሉትን ነገሮች እያየን እያስተካከል እግራችንን እጃችንን እያመቻቸን ትግራችንን መቀጠል ነው ያለብን ሌላው ኢትዮጵያ ውስጥ የነበሩት ብዙ ታሪኮች አሉ ዛሬ እኛ በታሪክ መጣላት አለብን ብዬ እኔ አላምንም ይሄኔ አቋም ነው ታሪካችንን አውቀን ታሪኩን ለኛ በሚወደው ማድረግ አለብን እንደ ትናንቱ በእኛ ላይ መቀለድ የለበትም ከዛሬ በኋላ ነገሮች መስተካከል አለባቸው ለምሳሌ የአክሱም ሙስሊሞች ስናይ በተወለዱበት ሀገር ቅድም እንደተባለ ሁሉ እስልምና ነው እንጂ የመጣው እነዛ እስላሞች ናቸው ኢትዮጵያ ውስጥ የምንኖረው ሙስሊሞች እንደ ሌላው የኢትዮጵያ ህዝብ ተቀባዮች እንግዳ አክባሪዎች ነን እንጂ እኛ ከዛ የመጣን አይደለንም አክሱም ለመቀበሪያ መስጊድ ይሰራ ለመስገጃ መስጊድ የመቀበሪያ ቦታ የሚጠየቅበት ሰዓት ወደ ሳውዲ ይድምሉ ከሆነ ሳውዲ ሄደው ጠይቁ የሳውዲ መንግስት ከፈቀደላቸው እኛ እናግዛቸዋለን በብዙ መንገድ ምክንያቱም ሀገራችን ላይ እንደምታውቁት ቤተክርስቲያን ሲሰራ በግ እየታረደ በሬ እየተጣለ ነው በሙስሊሙ በኩል ስለዚህ ይህንን በተመለከተ ወገኖቻችን እንዳስቡበት ያድርግልን ሌላውን የእኛ አካሄድ እና የሀገራችንንም አካሄድ አላህ ሰላም የሚያመጣበትን መንገድ ያመቻቸው በትዕግስትና የእኛ ኃይላችን ሰብር ከዛም አልፎ ዱዓ ነውና አላህ ያግዘን እንበርታ ላለሁ እኔ ሌላ የምናገረው ነገር ጨርሻለሁ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ ጀዛከላሁ ድምጻችን
ይሰማ ድምጻችን ይሰማ ኢንሻአላህ። አሁን አንድ ማስተዋቂያ አለ። ከማስተዋቂያው በኋላ ኢንሻአላህ እንቀጥላለን እስከ መግሪብ። ማስተዋቂያው ምንድነው? ኢቅራ ፋውንዴሽን በጣም አስቸኳይ ጉዳይ አለኝ እና ስብሰባ አስፈልጎናልና ስብሰባ እሁድ ዋይ ቻፕል ላይ ሁላችሁም እንድትገኙ ከወዲሁ እየጋበዛችሁ ነው። ጉዳዩ አንገብጋቢ ነው ብያችኋለሁ። ይሄ ነው ያቻችሁ። ስለዚህ ሁላችሁም ኢንሻአላህ ትገኛላችሁ። ኢንሻአላህ በሉ ኢንሻአላህ። ሁላችሁም እንዳትቀሩ ኢንሻአላህ። ጋብዘናችኋል። እሺ አይሰማም?